من دونه تو گلش؟ این ایزی کانچه گر لب زوساتات کوچه بی؟ آنچن یاد دامت کوساسب؟ یه مودات سیت چگروانی یا ورش ترگاک تالچ بیه نبر. گن آنچه لکریش تواباری میون سونم تفلگو. کنیگار چگروتش لامورات ایدلم. من ماره گنا بهت آمیا به زحال مساله منور. فکر وی ایسوده اینه نگر یا اونا تینی نویدر یا نی نویدر یهانچی نه یهانچی نی نیت آفات فکر آنیک اند زونی مکتال آلچیل مسوری آلگ بانی آنیا ور زات هست نالش بلند سنت بک اتیش نگم وسایل یون زات فوقی تو گچو مالا تیم بچه نون یاز زمان نیدو یا نیاز ترا همچنان میدرسو ساعت رفتو پنیالیال کونو ایگا با هم دیبت ام رفتو پنیالیال آنچه زنده ماورش ور زات فوقی اتلام نور که ایدن آنچه سام اسرات هست فلگیش اندی تیگا باشی املاکی ويني تملكتين إسماعيل سلزانة قرمني من داتنا شو بتشراش من دنو مراتي من دنو نقرر من تاكين تونو من دنو إيه مكينة من دنو إيه كو يا مالت اللايدل ياو إيه ولاتشو مرتي تكرايو مكينة ادمي لسولة تنش جزي سبتوني قباتشو أهم بدم بفتاة بلمن كساكا سنجلا لما لكنه شيء بدم بتزنعني هاو كان لشني هذا المكينة إلا بل النيدينا دولت بتأمي جرما يا ما شيء بتيجي نورش يا مرت المكينة جنات داشنا سلا جنان تولت تاچو بدم بيجي تزنان ناچنا ودوا على بيتي يا ونت بك أو نامين يهاللو أنا نان تبرن دن هون نبك إيد سرانو عندي تاني نشات كم باندي فتر كاو وي فتاري من دنيا الكوكين يا فتاري الله مرتي تكرايو ماكينانو نو يالكو اندزانو وي انداني تركلو مار طرو بوت ادلچ دغامي هنا نغير لمالت يفلقش نو غدوي لمانسات نو قدو جي كباكش زم باينا بقا تاغشي عمر بروك من اندالي سما كرتال سموش من دنيالش بات الزبت هندبت وده كابلي كارسيالو سركني مالج شيف كيت اونات بات عم تراسب بلنگدي زاري انتم لمن لجهن بالبيتن انا بروكنيزا وده كابالي كارسيات تيدم اند اغاطامي عمرم تنش رفت اسفل اني زاكير كنت الناس انت غزي هنا يمسلاچو اي اني ميد الفلقم مالتي يوني يمدركو نغير الله በጣም ደስ ይላል በጣም አሪፍ በቃ እኔ ልዘገጃጅ ወይኔ ስማ ምራተን ቢያለች ግን ተመልከት ባለቤት በጣም ደስ ብሏታል እኔ ክፍል ውስጥ ልወር መልካም ግን ይላል ምናልባት ያመመው ይመስለኛል ዛሬ ለምቦጁ እንደዘረጋ ነው ያለው አይ ጉልፈም ናፍቀው ነው من هنا هل شيف كيت؟ يعني هو ديلي جيميست ترانت ناس لون هنا قرأت توكي ما يدل ويسمين أني ندوم بفترة سنكرش سمين قول فهم
ትላንትና ማታ እዛ የተፈጠረው ነገር ተነግሪኛል። አትክልት ስፍራው ውስጥ ምን እንደተከሰተ ምንም አላውቅም። እኔ ደግሞ ወደዛ መሄድ አልፈልግም። ስለዚህ አንቺ ምንን እንዳደርጋ ታስቀድጂ። ለማንኛውም ደውይልኝ። ምን? ጂጂ ካልገባኝም ቆይ ምንድነው አትክልት ስፍራው ጋር የሆነው? ንገሪኝ። እህቴንም እኮ ምን እንደተፈጠረ ነበር የጠየቅኩሽ። ያን ቁርጥ ተከትለሽ ነገር አላችሁ እና ቁርጥ ማለት ነበር ባት ነገር እንደማለት ሐሳቧን ቀየረች። ከዛ በኋላ ካትክልት ስፍራው እየተቻኮለች ነበር። ወይኔ አምላኬ! አይ እኔ ዛን ነበርኩም። እስቲ ቆይ ጂሃንን ጠይቀዋለሁ። ይሄ ነገር ስለማወቃችሁ እንደማለት አንቺ ግርስ አልገባሽ። ጂጂ እባክሽ የሌለ ነገር አታውሪ። ስለዛ ነገር ደግሞ አታስታውሺ። አትጨነቂ፣ እኔ ደህና ነኝ። ማለቴ ምንም ችግር የለም። ደግሞ ከኔ ጋር የሚያገናኘው ነገር የለም። በቃ ጠይቀዋለሁ። እሺ ማሪ፣ በቃ አታስቢ። እሺ እሺ፣ በኋላ እናወራለን። እሺ በቃ ቻው ቻው። የሆነ ነገር ልንገራችሁ። ስፖርት ከመጀመሪያ በፊት ማሟሟቅ ደስ ይለኛል። ጂሃን፣ በቃ እኔ ቀድሜ ልውጣ፣ ከዛ ጠብቃለሁ። አብረን እንሄዳለን። እሺ እሺ። ነርሱ አለቀ አለቃ ነርስም ጉሉ። ይኸውልሽ ጂጂ ክም እኮ እህትሽ ነች። ዮንዛ እንኳን እንደረገዝሽ ታውቃለች። ግን ለምንድን ነው ከጂጂ የደበቅሻት? በኋላ ስትሰማ በጣም ነው የምትናደድብሽ። እውነት ነው አውቃለሁ። ግን ጂጂ ከዛ ሰውዬ ጋር አንድ ቤቱ ስለምትኖር ያው እሱ ከሄደ በኋላ የማደርገው ማሰብ ነበር። ይህንን ጉዞ ሄዳ ምን እንደምትገዛ እናያለን። ምን እያሰብክ እንደሆነ አውቃለሁ፣ ግን ዝም ብለህ ነው የምታስበው። ትናንትና የሆነው ነገር ግልጽ ነው። ያቺ ሴትዮ አንተን አውቃህ እንደወጋች ለጉልፈም ተናዘዘችና ጉልፈም ደግሞ ይህንኑ ልትነግርህ እየተሯሯጠች መጣች። ግን ጂሃን ሁልጊዜ እንደሚያደርገው ይቺን ርኅራኄ የሌላትን ሴት አዳናት። መቼም ታውቃለህ አይደል የኔ ልጅ? እስቲ ንገረኝ፣ ሌላ ምን ሊሆን ይችላል? ንገረኝ እስኪ፣ ጉልፈም ከአንተ ሌላ ሌላ ምን የደበቀችው ነገር አላት? እና ሙከራን ጨርሰሃል? ልምምድህን ተዘጋጅተሃል አይደል? የተለማመድኩትን ልበልሽ፣ አንቺ እጄ ላይ ያለሽ ቆሻሻ ነሽ። እኔ ደግሞ አጠብኩሽ፣ ከዛ ጣልኩሽና ጠፋሽ። መርት እሺ፣ በቃ እሺ፣ እሺ፣ ሂጂ። የለም ትቼሻለሁ፣ ሂጂ በቃ። አሁንም እንደዛ ቢሆን ይመችሻል አይደል? ምንድን ነው የምታወራው? ትዕይንት ነው ትዕይንት። እሺ በቃ ድራማ ነው ማለት። ይኸውልሽ፣ እጄ ላይ ያለሽ ቆሻሻ ነበርሽ። እሺ አጠብኩሽና አስለቀኩሽ፣ ምን ችግር አለው? እኔ ትቼሻለሁ። ግን አንቺ አልሄድሽም፣ አጠገቤ ነው ያለሽው። ቲቪ ላይ እኮ ነው የሚቀርበው፣ ቢያንስ ከአስር እስከ ሀያ ሰከንድ ያህል ይታያል። ምን ሆነሽ እና ይሄንን ነው? ይሄ እኮ ፌስቡክ ላይ ቢለቀቅ የሰው መቀለጃ ነው የምሆነው። ገጸ ባህሪው ነው መርት፣ ገጸ ባህሪው ነው። እኔም ስለ እሱ ነው የማወራው ጓደኛ። ይሄ ሰውዬ ገጸ ባህሪ ሊባል ራሱ አይችልም። ለማንኛውም ቆይ እሺ፣ በቃ አንዴ ጓደኛዬ ልጅ ማናገር አለብኝ፣ ከዛ በኋላ እሄዳለሁ። እሺ ተው በቃ። ይቅርታ አንዴ ላስቸግርሽ። እዚህ ቤት ነው እንዴ የምኖረው? ነገር ልጠይቅሽ ፈልጌ ነው። ነይ ከኔ ጋር ወደ ጅም እንሂድ፣ ለአንቺም ጥሩ ይሆንልሻል። እባክሽን ጉልሩ ስማ፣ ስለ ጅም ስታነሳት እዛ ላይ ለዲዩጉ ስፖርት ቤቱን አናገርክላት እንዴ? አናግሬዋለሁ፣ አናግሬዋለሁ። ይኸውልሽ ዛሬ ከእሱ ጋር ቀጠሮ ይይዛል። አስተናጋጅ ምናምን ያስፈልገናል ብለዋል እንጂ አላውቅም። ምናልባት እዛ ትቀጠራለች ብዬ አስባለሁ። ያው ያድርገው፣ ስራ ከፈታች በጣም ቆይታለች። አንቺም እኮ እዚህ ይደብርሻል፣ ግን ስለ ራስሽ ምንም አታውቂ። ከእኛ ጋር ነይ እያልኩሽ እኮ ነው። ለአንቺም አሪፍ ይሆናል። ምን ነበር የሚባለው? ለነፍሰ ጡር ሴቶች የሚያስተምሯቸው ስፖርቶች ጥሩ ናቸው። አይ እኔ እንኳን አሁን ያስፈልገኛል። ወይ ደግሞ አንቺ መለመን ነው የምትፈልጊው ማለት ነው። እኔ ምልህ ከጉልፈም ጋር እኔን መተው አትፈልግም አይደል? እኔ አንቺን የሚያስከፋ ምንም ነገር ማድረግ አልፈልግም። ጂሃን፣ አሁን አንድ ቤት ውስጥ የምኖረው ለምን ያህል ጊዜ ነው እንደዚህ ላለመገናኘት የምንችለው?
እንዴትም መለማመድና መቻቻል ይኖርብናል። ጉልፈምን ብትሆን ሁኔታውን ትችላለች። ሌላ ምንም ምርጫ የላትም። ሰዎች ውጪ መርቴ የሚባል ሰው አለ። እዚህ መምጣት አልችልም ብሏል። ግን ጉልሩን ማግኘት አለብኝ ነው ያለው። በገባም ብዙ አልቆይም ነው ያለው። ምክንያቱም ዳው መከፈል ስላለበት። አስገቢው ሲግሪ አዳውን ላበደሩ ይክፈልበት። አንድ ሌላ ቁጣት ከመጣ ምንድነው ያልኩት? አንቺ ደግሞ ምን አደረክሽ? ካንድም ሁለት ቅሌት ውስጥ ገባሽ። ሐሳብሽ ሪከርድ ለመስበር ነው እንዴ ጉልፈ? ምንድነው? ቆይ ምንድነው የምታወራው ሰውዬ? የምን ቅሌት ነው? ይሄም ካንቺ ጋር አይገናኘው? የቀድሞ ባለቤትሽ እኮ ራፕ ቤት ውስጥ ነው የተወቀው። አሁን ምን ልትይ ነው? መጥፎ ልጅ ነሽ። እናትሽ እኮ ጎዳና ላይ ናት ያለችው። ቤት የላትም ጉልፈ። የምን እናት? ቆይ ምንድነው የምታወራው? አልገባኝም። ቆይ እነዚህ ምንድናቸው? አሸንጉሊቶች ናቸው? ይገርምሻል ጉልሩ፣ እኔም ለሻጩ እንደዛ ነበር ያልኳት። እሺ ልብሶቹን ስታያቸው የሆነ ሰው የሚለብሳቸው አይመስሉም አይደል? ያው ግን ሴቱን ወንድ ስለማናውቅ ለሁለቱም ጾታ እንዲሆን አድርጌ ነው የገዛሁት። አመሰግናለሁ። የመጀመሪያ ልጃችን ነው የሚሆነው። የቤተሰባችን የመጀመሪያ ልጅ ነው። ደስ ይላል። ልጅ ሊኖራችሁ ነው። ለነገሩ ለምን አትወልዱ? ምን ችግር አለው? መውለድ እኮ በጣም ጥሩ ነው። ግን ያው በእውነት እኮ አንዳንድ ህይወት በጣም ተሳብዳለች። ተረጋጋ ተረጋጋ። ምንድን ያልከው? እብዷ ሲፓይ ያልክ ነበር? እውነት በጣም ጎበዝ ነው። የሆነ ነገር ልንገር፣ ራሳቸው ላይ መቀለድ የሚችሉ ሰዎች በጣም ደስ ይሉኛል ታውቃለህ። ይህን ያህል ስለምወዳቸው ደግሞ ምን መሰለህ፣ ይህንን እንኳ ተቀበል። በሁለት ክፍያ ዕዳዬን ለመክፈል አስቤያለሁ። እሺ ልክ አይደለም ግን አሁን ስራው ጥሩ ነው። እርግጥ ነው የአንተም ሆስፒታል ብዙ ወራት ቆይታል። ያው ባለቤት ልትነግር አልቻለችም። እኔ ትንሽም ቢሆን እድገት አግኝቻለሁ። እሺ ነግረኛለች ማለቴ የሆነ ጊዜ ያለችኝ ይመስለኛል። እሺ ይኸው ልጅ ያን ለብቻ ማድረግ የምትችለው ነገር አይደለም፣ የግድ ሰው ያስፈልጋል። አንተ ኬን እንደሚባል አሻንጉሊት ካልሆንክ በስተቀር ሰው ያስፈልጋል። ብቻ ለማንኛውም አሁን ትንሽ ቸኩያለሁ። ከፈለግ ገንዘቡን ቁጠረው። እሺ ያው እኔ ትንሽ እየቀረጻ ነገር አለብኝ። ከዚህ በኋላ እዛ ነው የሚሄደው። እና ምን እያልኩኝ ነበር? ምን ማለት ነው? ያቺ ሴት የት ሄደች ማለት ደግሞ? የት ነው ሄደችው? እኔ እናንተ ጋር የተኳት ዝም ብዬ ነው? ጥፋቱ የኔ ነው የኔ ነው። ዝም በል በቃ ዝም በል። የማይረቡ ጅሎች። ይኸውላችሁ ለምሳሌ ያህል አሁን የኔ መኪና በሩ ላይ ቆማለች። በነገራችን ላይ ከተማ ውስጥ በሰዓት 240 ኪሎ ሜትር በፍጥነት መድረስ ይቻላል። እኔም የመንጃ ፍቃድ ትምህርቴን እወስዳለሁ። በቅርቡ እኔም መኪና ይኖረኛል። ከፈለክ የሆነ ጊዜ ላይ እኛ ወጣ ማለት እንችላለን። በዛ ላይ አንዳንድ ነገሮችን ታሳየኛል። እሺ ይቻላል። ስለዚህ ዘመናዊ ነን ማለት ነው። እንደዚህ አይነት ነገር እኮ በፊት ለእኔ አግባባል ነበሩ። አሁን ግን ማህበረሰብ ውስጥ እየተከበርኩ ስለመጣሁኝ እነዚህ ነገሮች መልመድ አለብኝ አይደል እንዴ? አይመስላችሁም? በነገራችን ላይ እሱ ማለት የባለቤቴ የቀድሞ ፍቅረኛ ነው። አረ እንደውም ከዛ አልፈ ልንጋባ ሁሉ ነበር እኮ። እንዴ እኔን መቶኝ ሁሉ ያውቃል እኮ። ምንድን ነው የምትለው? እንዲህ የራስን ጭንቅላት እኮ ነው የመታው። ደግሞ ሆድህን ራሱ ብትመታ ምን ለውጥ አለው? አሁን ስለዛ ነገር ማውራት ልታቆም ትችላለህ? እኔ ግን ስላለፈው ነገር ማውራታችን ችግሩ ምን ላይ እንደሆነ አልገባኝም። አሁን ስለ ወደፊት እናስባለን፣ ከዛ በዚህም በዛም ብለን እናስባለን። ስለዚህ አሁን ምንድነው የምናደርገው? ለወደፊት እናስብና ወደ ጂም እንሄዳለን። በይ ተነሽ። ከዳንክ በኋላ ቋንቋ ራሱ በጣም ተሻሽሏል። ጎበዝ ሆነሃል። በጣም ጥሩ ነው። እውነት አሪፍ ላይ ነው ያለው። አመሰግናለሁ። እሺ እንግዲህ እኔ ወደ ቀረጻው፣ አንተ ደግሞ ወደ ጂም ትሄዳለህ። እንደውም በዛው መኪና እናሳያለሁ። እንሂድ በቃ። አንተ ሂድ፣ አንተ ሂድ። ጉልፈምን ለኔ ተዋት። ሂድ።
ያልሽውን ነገር እኮ ለመረዳት እየሞከርኩ ነው። ልክ ነሽ። ሁኔታው በጣም ከባድ እንደሆነ እኮ ይገባኛል። 50 ጊዜ እየደወልሽልኝ እኔ ማስታወስ አይጠበቅብሽም። ይኸውልሽ ምን ማድረግ እንዳለብኝ ከአንቺ መስማት አያስፈልገኝም። እንደማስብበት ነግሬሻለሁ። ደግሞ ባታስቸግርኝ ለማሰብ በቂ ጊዜ ይኖረኛል። ስለዚህ ታይ። ይኸውልሽ በጭራሽ ስለ እኔ የቱንም ያህል ስሜን ሊያጠፉ ቢሞክሩም ራሱን ያሁንም ጉልፈም ሲፓይ ነኝ። ገባሽ አይደል? እንደዚህ በቀላሉ ጉልፈም ሲፓይ መሆን የሚቻል መስሎሻል? እኔ አሁንስ በቃኝ። እንግዲህ ሰማሁሽ። በቃ እሺ፣ እሺ፣ እሺ። በኋላ መልሼ እደውላለሁ። አሁንም ጋዜጠኞቹ ፎቅ ቤት ውስጥ ስለተከሰተው ክስተት እየጠየቁሽ ነበር መሰለኝ። እንዳለመታደል ሆኖ ችግር ይሆንሽብኝ አንቺ ብቻ አይደለሽም ጉሎ። አአ ከሆስፒታል እንደወጣች ራሱ አልሰማውም ነበር። ለምንድን ነው ያቺ እብድ? ይቅርታ፣ እናትሽን እብድ ለማለት ፈልጌ አልነበረም። እባክሽ ዝም በይ ጉልሮ። እኔ አንቺን ስለ ሀሊድ አላናገርሽም። እሺ፣ ጃን ከመምጣቱ በፊት ማድረግ ያለብን ወሳኝ ነገር አለ። አይ ሀሊዴ እንደዛ ደሃ ልትሆን አችልም። ለምን? መናፈሻ ውስጥ አንቺ እንድታያት ስላልፈለገች ነው እሷ መናፈሻ ውስጥ እንድተኛ የተገደደችው። ቆይ ግን የምልሽን እያዳመጥሽ ነው? ይቅርታ፣ የምናደርገው ነገር አለን ያልሽው? ጠበቃሽ መጥቶ የተወልሽ ነገር አለ ወይዘሮ ጉልፈም? ነይ ከኔ ጋር አንቺ ትንሽ ሰይጣን። ኡፍ፣ በድጋሚ ጠበቃ ጉልፈም። አልገባኝም። አሁን ደግሞ ምን ተፈጠረ ጉልፈም? ይሄ ነገር ማብቃት አለበት ጉልፈም። እንግዲህ ይበቃል። ጉልፈም ሰላም። ጊዜ ሲኖርሽ ልደውይልኝ ትችያለሽ? ትናንትና ስለሆነው ነገር ላናግርሽ እፈልጋለሁ። የት ልትሄድ ነው? ንጹህ አየር ያስፈልጋል። እንዲወለድና ጀሃን አባቱ እንዲሆን የምትፈልጊ ከሆነ አንቺ ደግሞ እዚህ ወረቀት ላይ ትፈርሚያለሽ። ሌላ ምንም ምርጫ የለሽም። ሰማሽኝ አይደል? እኔ ደግሞ አልፈርምም ብያለሁ። አሁንም አንቺ እየቀለድሽ ነው ያለሽው አይደል? የአንቺ ፍላጎት በሆነ አጋጣሚ የጀሃን ሚስት ከሆንሽ ስለምታገኙ ገንዘብ ብቻ ነው የምታስቢው። አልፈርምም ብያለሁ፣ ምክንያቱም እኔ አንቺን አላምንሽም። ደግሞም ከጀሃን ምንም የምፈልገው ነገር የለም። ግን አንቺ ይህንን ወረቀት ከፈረምኩ በኋላ እኔን ለመጉዳት እንደምትጠቀሚ እርግጠኛ ነኝ። አንቺ ግን ምንም ነገር አይበቃሽም። ከጀሃን ሞት በኋላ የምታገኘው አይበቃሽም። አንቺ እድሜ ልክሽን ተንደላቀሽ መኖርሽን ብቻ ነው የምታስቢው። እውነቴን ነው የምልሽ፣ ዑመር ልጁ እንደማያምን ግልጽ ነው። ይሄ ነገር ከዛ ሰውዬ ጋር ምንም አይገናኝም። አንቺ ግን የእውነት የእውነት እያልኩሽ ነው። ጉልፈሜ ልጅሽ አባት ጀሃን ነው ብላይ ጭላንጭል ያህል እንኳን ታምናለች ብለሽ ታስቢያለሽ እንዴ? ጉልፈም፣ እኔ አንቺን ስለምንም ነገር ማሳመን አይጠበቅብኝ። ይህን ነገር ብፈርም እንኳን ምን አይነት ጣጣ እንደሚያመጣብኝ አላውቅም። ለዛ ነው የማልፈርመው። በቃ አለቀ። በቃ አለቀ። በቃ አለቀ። አንቺ ያረገሽው የኡመር ልጅ ነው። ከዚህ በኋላ የዛን ሰው ስም አታንሽብኝ። በጀሃን እየተጠቀምሽ እንደሆነ በደንብ አውቃለሁ። ኡመር ልጁን ያምናል ካልሽ ተሳስተሻል። የዛን ሰው ስም አታንሽብኝ አልኩሽ። ምን ማለት ነው? ጉልሮ ነፍሰ ጡር ናት?
አንቺ ደግሞ የልጁ አባት እኔ መሆኔን ነበር ስትናገሪ ነበረው። ጉልሮ እንዴ ተረጋጊ ተረጋጊ፣ ስለ ልጅሽ ብቻ ነው ማሰብ ያለብሽ። ደግሞም እንደዚህ ራስሽን አታስጨንቂ። ፈጣሪ አምላኬ፣ ይሄ ምን አይነት ቀልድ ነው? ደግሞ ምን አይነት ጉድ ውስጥ ነው የገባሁት? እውነት ነው ዑመር፣ ልጅቷ እንደዚህ አታስጨንቃት እንጂ አንዴ እንኳን ትንፋሿን ተሰብስብበት። ሁሉ ቆይ፣ አንቺ ከኔ አርግዘሻል? የእውነት ነፍሰ ጡር ነሽ? እባክህ ዑመር፣ ትንሽ ልትረጋጋ ትችላለህ? የአራት ወር ነፍሰ ጡር ሴት ነው የምታናገረው። አራት ወር? ምን አራት ወር ነው ያልሽው? አዎ፣ ባለትዳርና ነፍሰ ጡር ነኝ። እናንተ ምን አገባ? ባለትዳር ነሽ፣ ነፍሰ ጡርም ነሽ፣ ግን ጉልፈም የልጁ አባት ዑመር ነው ስትል ሰምቻለሁ። እኔ በጣም ደስ ብሎኛል። ስሚ ሴቭጊ፣ አንዴ መሳቅ አቁሚና እስኪ በሥነ ሥርዓት እናውራ። ተጨንቄያለሁ። ይሄን እስቲ ምንድን ነው ሥራዬ? ነርስ ነኝ። መቼም ታውቃለህ አደል ጆሃን፣ ሥራዬ ሰዎችን ማዳን ነው። አዎ፣ ግን ስፖርት መስሪያ መሮጫ ላይ ማንም አይበልጥሽም ነርሷ። ስለ እርግዝናሽ እንኳን ደስ አለሽ ጉልሩ። እኔ ስለዛ ነገር ምንም አያገባኝም። ይኸውልሽ ግን አሁን ስለሰማሁት ነገር በግልጽ እንድታስረጅኝ ይፈልጋሉ። የሰማኸውን ነገር ከጉልፈም ነው የሰማኸው? እስቲ ይህንን ታስረዳ። እባክህ እኔን እዚህ ነገር ውስጥ አታስገባኝ እባካችሁ። ይሄ በእናንተ መሀል ነው። እሺ፣ አሁን እኮ የልጁ አባት ነው ስትይ ሰምቼሻለሁ። ጉልፈም የምን አታስገቡኝ ነው የምትይው? ያንተ ልጅ አይደለም። የልጅ አባት አንተ አይደለህም። እስቲ በደንብ አስረዳ። ልቀቀኝ ዑመር፣ ልቀቀኝ። ምንድን ነው ነገሩ? ዑመር ልቀቀኝ ብያለሁ። ምንድን ነው ነገሩ? ስሚ ጉልሩ፣ ዑመር ልቀቀኝ። ምን ሆነ? በጣም ትገርማለህ ጂሃን። እሱንም እንደዚህ ብለሽ ነው ያታለልሽው? ከትዳር ውጪ ባረገዝሽው ልጅ ነው ያታለልሽው? እንደዛ ነው ያደረግሽው አይደለም ጉልሩ? አንተ ሰውዬ ስነ ስርዓት ያዝ። ትሰማኛለህ? ከባለቤቴ የሚሆን ከልጅ አጠገብ እንዳደርሰው ዑመር፣ ሰምተኛል አይደል? ከዚህ በኋላ የኔ ከሆነ ነገር ሁሉ በጣም ረጅም ርቀት ራቅሽ። እኔ ምን ለማድረግ እየሞከርሽ እንደሆነ አላውቅም፣ ግን እዚህ ነገር ውስጥ እኔን ካስገባሽኝ በእውነት የኔና ያንቺ መጨረሻ እዚህ ጋር ነው የሚሆነው። እውነቴን ነው። በኋላ ግን ይህ ነገር በጣም ይቆጭሻል፣ ይቆጭሻል ጉልሩ። ጉልሩ! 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 ዑመር! ዑመር ቁም! ጉልፈም ምን ሆነሻል? እንዴት ለዛች ሴት የልጅሽ አባት ዑመር ነው ትያታለሽ? እኔ አንቺን በሆነ ያቺ ሴት አርግዛለች ብዬ ለማንም ሰው አልናገር። እርግጠኛ ነኝ፣ እውነቷን እንደሆነ እርግጠኛ ነኝ። ከሆስፒታል ሲወጡ ያልተራሳውንድ ፎቶውን ይዛ ሁሉ አይቻታለሁ። በዛ ላይ ለብዙ ወራት እርጉዝ እንደነበረች አውቃለሁ። ያ ልጅ ደግሞ እና የኔ ልጅ ከሆነ ታዲያ በምን ሂሳብ ነው ወንድምሽን ለማዳን እንደዛ ለማለት የፈለግሽው? እንደዛ አታድርግ ዑመር፣ የእውነት ለአንተ በጣም አዝኜልሃለሁ። በእውነት ከልብ ያዝኜልሃለሁ፣ ግን ያ ልጅ አንተ ነው። እኔ ከዚህ በኋላ ለወንድምሽ ላደርግለት የምችለው ምንም ነገር የለም። ለእሱ ብዬ ራሴን በፍጹም አልሰዋም። ይገባሻል? ጂሃን ራሱን ሊያጠፋ የፈለገ ቀን ማታ ጉልሩ ያንተ አልጋ ውስጥ ነው ያደረችው። እናንተ ያንን ነገር ትክዳለህ? ይሄው ልሽ፣ እኔ ቃል ገብቼልሻለሁ፣ ልጃችንን ማንም አይጎዳብንም። ቃል ገባልሻለሁ፣ እመኚኝ ጉልሩ። እኔ ከዚህ በኋላ ላንቺም ሆነ ለወንድምሽ ማድረግ የምችለው ምንም ነገር የለም። እሺ፣ ምንም ነገር። ዑመር፣ አንተ ልጁ አንተ እንደሆነ እንደማታምን ስለምታውቅ ነው እሱን የምትጠቀምበት። አንተ ከፈለክ መሄድ ትችላለህ፣ ግን እውነታውን ሁለታችንም እናውቃለን። እኔ የማውቀው እውነታ አንድና አንድ ብቻ ነው፣ አንድ ብቻ ነው። የዚያ ሴትዮ መቀለጃ እንደማልሆንና በእሷ እንደማልታለል ብቻ ነው የማውቀው። ምክንያቱም እኔ እሷን አላምናትም፣ ጉልሩን አላምናትም። በጣም አሪፍ። ስለዚህ እኔ በዚህ መሀል ላይ ለሆነ ልጅ አክስት ሆናለሁ። በጣም አዝናለሁ፣ ግን እኔ ደግሞ በምንም አይነት አፌ ሞልቼ የዛ ልጅ አባት ነኝ አይደለም። እሺ፣ ድጋሚ ልትሄድ ነው? ልትሄድ ነው አይደል? ለነገሩ ሁሌ የሚሄድ ነው ስራ። ሊሆን አይችልም፣ ይሄ በጭራሽ እኔ ላይ ሊሆን አይችልም። በጭራሽ ሊሆን አይችልም። አምላክ፣ ይህ ነገር እውነት ሊሆን አይችልም፣ ሊሆን አይችልም። እኔ አላምንም፣ እኔ አላምንም። እባክሽ ለትንሽ ጊዜ አረፍ ማለት አለብሽ። እኔ አላምንም። በቃ አወቀ። አሁን ምንድን ነው የማደርገው? ተረጋግጥ። ስሚ፣ አሁን ስለዛ ታስቢ እሺ?
እረፍት ያስፈልግሻል። አሁን መረጋጋት አለብሽ። አየር ሳቢና ተረጋጊ። ባንቺ ምክንያት ነው እንደዚህ ሆነው። ባንቺ ምክንያት ነው ጉልፈም። እኔ ላይ ለመፍረድ በጭራሽ እንዳታስብ። ወጥመድ አዘጋጅተሽልኝ ነው? ዑመር እንዳይመጣ አውቀሽ ነበር። የምናወራውን እንዲሰማ ፈልገሽ ነው እንደዚህ ያደረግሽው? ጥሩ ሐሳብ ጉልፈም። የእውነት በጣም ጥሩ ሐሳብ። ግን እኔ እንደዛ አላደረኩም። ለወንድሜ ቃል ገብቼለት ስለነበር እኔም ቃሌን አከብራለሁ። እስቲ አይኔን እያይሽ አሁን ያልሽውን ድገሚ። እህቴ አንቺ፣ ሲጀመር እኔ ወደዚህ እንደሚመጣ አውቄው ቢሆን ኖሮ ምን አስለፋይ ለዑመር እዛ እንዳለ እውነቱን እነግረው ነበር። ግን ደግሞ በአጋጣሚ ዑመር ወደዚህ ክፍል ሲገባ እኔም ራሱ በጣም ደንግጬ ነበር። ከፈለክ ሚስትህን ጠይቃት። ግን እኮ ወደ አሁኑ ነው የተረጋጋሹ አይደል እንዴ ጉልፈም? እርግዝና የስንት ጊዜ እንደሆነ ራሱ ሳት ሳይልሽ ነው የነገርሽ። ወይ ጉልሩ፣ ለአንቺ በጣም ስለማዝንልሽ ልናደድብሽ እንኳን አልችልም። እኔ የምለው ግን ጉልሩ፣ ለምንድን ነው የፈራሽ የምታስመስዩ? ዑመርን አልሰማሽውም እንዴ? ቆይ ግን እኔ አንቺ ከሰማሽ ውጭ ሰምቻለሁ እንዴ? እሱ እኮ የልጁ አባት ነኝ ብሎ ራሱ አያምንም። የራሱን ልጅ እንደማያምን አንቺ ራሱ ከመጀመሪያው ታውቂያለሽ አይደል? ይበቃል፣ በቃሽ። ጉሉ ነይ ማሪ፣ እረፍት ያስፈልግሻል። ሚስቴን ወደ ላይኛው ክፍል ውሰጃት እስቲ ሴቭጊ። እኔ ደግሞ እዚህ ትንሽ ቆይቼ እመጣለሁ። እሺ፣ አንቺ እንዳትሄጂ ማናግረሽ ነገር አለ። ይኸውልሽ አንቺ ያዘጋጀሽው ወጥመድ ነው ብዬ አልጠይቅሽም። እሺ፣ ምንም አይነት ነገር አልጠይቅሽም እህቴ። ከአንቺ የምፈልገው አንድ ነገር ብቻ ነው። እውነትም እኔን እንደ እህትነትሽ የምትደግፊኝ ከሆነ እባክሽ በምንም ነገር ላይ አትቃወሚ። እባክሽ በእኔ ጉዳይ ውስጥ ጣልቃ አትግቢ። በእርግጥ አሁን የሆነው ነገር እርጉዝ መሆኔን ካወቅኩበት ጊዜ ጀምሮ ስፈራው የነበረው ነገር አሁን ነው የሆነው። ይገርማል። ግን ደግሞ ይሆናል ብዬ እንደጠበቅኩት አልነበረም የሆነው። ዑመር በጭራሽ ልጁን የሚያምን አይመስለኝም። በሱ እርግጠኛ ነኝ። ግን አንቺ እውነትሽ ነው? እኔም አሁን እንደዚህ ስኬታማ የሆንኩት እርጉዝ ስለሆንኩኝ ነበር ይመስላል። ለስንትና ስንት ወራት በሙሉ ስቃዥ የእኔ ልጅ ነው ብዬ ልጅን አትወስዱብኝም እያልኩ ስጮው ነበር። እነዛ ቅዠቶች ግን እንደተመኘሁት እውነት አልሆኑ። ዑመር በጭራሽ የእኔ ልጅ ነው አላለም። እንደዛ ከሆነ ታዲያ ለምን ልብሽ ተሰብሯል አይደል? ልቤ ከዚህ በኋላ ሊሰበር አይችልም። አሁን እንኳን ስሜት ብቻ ነው። ግን ስሜቴ እንደዚህ ቀላል እንደማይሆን ነው የሚሰማኝ። መነሳት የለም ብዬ ማሰባለሁ። እና በቃ ሁሉንም ነገር አርሽዋ። ታዲያ አንቺ ባለቤቴ ነሽ፣ እና ደግሞ ልጃችንን እንደምንወልድ ነግሬሻለሁ። ደግሞ ማንም ምንም አይመጣም። እኛ ሁለታችን እስካልፈለግን ድረስ ማንም አያገባው። አንቺ ግን ይህንን ጭንቀን ለማስወገድ ትንሽ መረጋጋት አለብሽ። በይ ተነሽ፣ ተነሽ፣ ንጹህ አየር ያስፈልገናል። በእግራችን እየተራመድን ምን እንደምናደርግ እናስባለን። ነይ እንደና መጣ። ወይዘሮ ጉልፈን ቢሮ ውስጥ ነች። እሺ፣ እንደመጣው አሳውቃታለሁ። በቃ ወይ ወይ ወይ! አንተ ይሁን ትንሽ ያሳዘኝ ነገር እንዴት ነው ባከ? የሚገርም ለውጥ ነው ያለ። ያንን ጽጌረዳ ስትወስድ ጊዜ ጤና ተመለሰ እንዴ? የእውነት በጣም ደስ አለኝ። ጁጁ የጉልፈን የሚዲያ አማካሪ ነው። ባለፈው ሆስፒታል ነው የተዋወቅ ነው። እህታችን ግን ልታውቀኝ አልቻለችም መሰለኝ። ሰላም፣ ጁጁ ነኝ ወይም ደግሞ ኩኔት። ግን በደንብ አውቅልሻለሁ። የቅጽል ስምሽን ሁላ ሳይቀር አውቀዋለሁ። ያን ያህል ነው የምልሽ። ምን አልከኝ? ቅሌት። ቅጽል ስምሽ ቅሌት ነው። ቅሌታማ ጉሉ ሲፓሂ፣ እንደዛ ነው። በጣም ጥሩ።
አሁን እየሳኩኝ ነው። ስማ በየቀኑ ወደዚህ ናሽ? የእውነት አሪፍ ተጫዋች ሰው ነህ። በየቀኑ ወደዚህ ና። የእውነት አሪፍ ተጫዋች ነህ። ጄሴስ ጄሴስ። እሺ እመጣለሁ። ቻው። ስለተዋወቅን ደስ ብሎኛል። ስማ እንጂ ቆንጆ ጥንዶቻችን እንዲሄዱ የምትፈቅዳል መሰለኝ ነበር። አሁን ግን ማውራት አልፈልግም። አስቸጋሪው ወንድምሽና ደረቁ አምራትሽ የኔን በድንገት መምጣት እንድትደነቂበት አስቸገሩሽ እንዴ? ንገሪኝ እስኪ። እንደዛ ከሆነ አንድ የምነግርሽ ነገር አለ። እንሂድና ጭንቅላታችንን አፈር ውስጥ እንድፈቅ። እንደዛ ካደረግን የሚመጣብንን ሽንፈት በሙሉ እናመልጠዋለን ማለት ነው እንዴ? እንዴ ጉልፈም ሲፓሂ፣ ስሚ፣ የራሴን ነው የማጠፋው። በየቀኑ አዲስ ምክንያት በመፍጠር ገንዘብ የለኝም ለማለት መሆኑ ነው? መልሽልኝ ሴትዮ፣ መቼም ቢሆን አልተውሽም። አይ ሼፍኬት፣ እስቲ ቋጣሪ አትሁን። እንደምናቀው ከሆነ ቱርኮች እንግዳ ተቀባይ አይደሉ እንዴ? የሆነ ነገር ልንገረ፣ ሜብሩር የምትፈልገው ነገር ካለ ለእሷ ችግር የለውም። ምን ተፈጠረ ኦማር? ኦማር! ውይ፣ በአሁኑ ደግሞ ምን ተፈጠረ? እኔ መረጋጋት ነበረብኝ። በጣም ተደናግጬ ነበር። እንደዛ ማድረግ አልነበረብኝ። እሺ ጉልሩ፣ ምን ተፈጠረ? ምንም አይደለም። በቃ ዋናው ነገር የኛ ስታይ። ቀጥሎ ምን ሊሆን እንደሚችል ስሰማ በጣም አዝናለሁ ጂሃን። እንዳትረሽ፣ አብረን እስካለን ድረስ እኛ ጠንካራ ነን። እባክሽ ይህንን አትርሽ። ዓለም ውስጥ እንደኔ መጥፎ ሰው የለም። እኔ የትኛውንም አይነት መጥፎ ነገር ያለምንም ርኅራኄ ላደርግ የምችል ነው የሚመስለው። እሱ ለእኔ ያለው ጥላቻ ነው ህይወቴን ያበላሸው። አሁን ይኸው ጥላቻ እኔን ያድነኛል ብዬ ተስፋ አድርጋለሁ። ጥላቻው እኔንና ልጄን ያድናል ብዬ ተስፋ አድርጋለሁ። እኛን ይተወናል ብዬ ተስፋ አድርጋለሁ። እሺ እሺ፣ እኔን ችላ ለማለት እየሞከርሽ ነው። ይሄን መቼ ማረሰው ግን ቢያንስ ራቱን እሺ በይኝና ቆንጆ ጊዜ እንድናሳልፍ ፈልጋለሁ። እባክሽ እንደዚህ አትሁኝ። ከአንበሳው ንጉሥ ጋር ጥሩ ራት ነው የሚሆነው። ጁጁ፣ ያንን ሰውዬ ላይን ኪንግ የምትለውን ነገር አቁም። እኔ ለራሴ ተጨንቄያለሁ። እኔ መሳቅ ከጀመርኩኝ ልታስቆመኝ አትችልም። እንደዛ ከሆነ ሳቂያ ማሪ። በዚህም በዚያም አስቸጋሪ ሁኔታ ውስጥ ሆነን መሳቄኛ ባህሪ ነው። አዎ ጁጁ፣ ስኔ እንደጠፋ አውቃለሁ፣ ግን ሁሉንም ሰው ጭጭ የማስብልበት መንገድ አገኛለሁ። አዎ ጉልፈም፣ ለመሆኑ እንዴት ነው የከበረውን ስምሽን በድጋሚ የምታስመልሽው? ቆሻሻውን ጠርጌ በማውጣት። ምንም አልገባኝም ማለት? እደውልልህ ወይ? እስኪ አቁሜ አቁሜ፣ ተይ። ፓርቲውን እሺ ማቲ ከሆነ እኔ የትም አልሄድም። ስሚ፣ ፓርቲ አዘጋጃለሁ ካላልሽ በስተቀር የትም አልሄድም። ቶሎ ብለን ፓርቲ ማዘጋጀት አለብን የኔ ቆንጆ። እሺ ጁጁ፣ እሺ ተስማምቻለሁ። ፓርቲን የምትፈልገው አይደል? ፓርቲውን አዘጋጃለሁ። አንተ ደግሞ እንግዶቹን ስም ዝርዝር አዘጋጅ። እንድትናደድሽ አውቃለሁ፣ ግን እኔ ጋዜጠኞቹን አላየኋቸውም ነበር። ሳያቸው አዝኜ ነበር። በእውነት በፈጣሪ ስም እምልልሻለሁ፣ እኔስ ብሆን አንቺን እጎዳሻለሁ። ለራሴ በጣም ተጨንቄ ነበር፣ በጣም ተጨንቄ ነበር። ደህና እንደሆንሽ ማየት ፈልጌ ነበር። ሰይጣን ሲመለስ አየውኝ። እሷ ናት ማለት ነው። እሷ ስትመለስ መጥፎ ነገሮች ተከሰቱ። ራሴን መቆጣጠር አልቻልኩም። በጣም ተጨንቄ ነበር። አንቺን ማግኘት እፈልጋለሁ። በራሴ አይን ላይ ይሽ እፈልጋለሁ። ከዛ መናፈሻ ውስጥ ማደር ስጀምር ጊዜ ሀሊዴ፣ ዝም በይ በቃ። እመቤት ጉልፈም፣ አንቺ ስታስቢ እኔ አንቺን ለመጉዳት እፈልጋለሁ። ዝም በይ ብያለሁ። ሲጀመር አንቺን የናዳምጠሽ ቢሆን ኖሮ
أني كلاكوش بوتا شافري بلاش باتو جنورو يهن هلو ما أتاتا مجبن يمنا برتا ملكاتش انجدي سراشن هاليدي أني راسين مكوتا ترال شالكم مكويني ود إما بيت قول فم ستاسبيو أنت ناس شكر شالو قني ود لشني زي بيت منور عرشل من المهال تريوات بتازقا جلين منكو ياتو المهال اللي مكشين بتادر كي أني كانت ملي ترشل أيّا لمن كشرا ودّا من التاوري ويّا من كانت ملي تالتشل منو بك أنتشن هاليدي أنتن قهانا من قوان بلكش تامل لساشني ماس تجرش ناتاقومي مايدا ويفت عاري إلا تندول كودر ستوين أبر أني كانت يتلا يوبتك أن وستي موتبتك أني هنا ما بيت موفا أباكش يا لمن كشرا أباكش تلا مني بيّك أبو كاروكوني نافقوتين انكوان لما وطأت للملكة تشالتشالكو أباكش أني أنتي ما يتكلّم من الدمون راسو لوك أيّا لما نخش نودي أني كأنتي رك إبا في الصومال زيت يندا تناكين وأنا راس تاملشي سنتي كزيني أم نعكرش أهون نزن جيلو تشت أرا تشالو إزات الملش الناقة وتشش أنت سب السبيلش يم لو نجرب ملو جب باشيدة أهون دمو يتلت لكين يهون بولفان وده زيت ملش عليش أي يونزا بدم ده سيلال ونت بدم ده سيلال الشتاء أنتكي أوي ويجن ما تينو أنت من جافك عادي أوطاشو يونزا أني ملام دوالو إسماعيل ملام دوالو ده مولا توسنو جزيات بقاتش من شكرالو لو جيمي هون ده مو بكي جنزا بالنا يدلن ده إسماعيل أي بفيتي بابور أوتوبيس يتأبكو ينبر ميدو آي يدروق زي آهم قلن دازي لهم بزولة فاك اشي قصبي أقوم ايوله تسامان له انا زاقر قدهو تشزي ونيتا وست مقوات اندى ميقبان يوقال انا زاري بدن بايتوال بالا بيتي تملكت من اندون ايه قصبي قسل موجيون يونونو تساقتوال بازي مكينة بيت الناوي تجيب على لسنا جروش دستنيانين بتأمني جانا رقمو يتجمرنو جانانو بتأم جانانو أنت لما يتبقى أنجب على بيت مني على نجروش ما دقن دمت فلك بتك كل تعلشي جباهدا يونزا باكش ودا في تبتشا تملكتي أي أي أو نداتي بدم بركت على ويني يونزا سيت لج كولدن عند الناتي تونا لج بيجي تسفر دكالو عند سوا بيانو تجاو تالج أباتي الناتي كم تشبوالا أوكال بيانو ما يتعرف لكم نظر كذا ودزاين ما بيطلعك بتأمي كرم ولا در أباتي الناتي لين دال ما قط أباتي نتلو بس بفكر مكنيت نت كبر يهونا عند الزات بالوقت سلط رونا قروش لنا وران نبر من ديزيلك سلسو كان السنة كرم وعند لج كولدن تكران يهونا در يقول لأ أنت ما تيجي ما تشلو من النجارين. النجار مو جيمي يركنو من جاف قدمي يتمار كنو. ليلا ما رجيم تفلقو النجار مكان ما يقدر تشلع. لهول مستانيو أنت. وين ليش كون هذا مو؟ ياو إن دابات تفتوني وداري يمني أنا. أنا إذا موسيت كونج أن دانش تنكرتونا ليش بيجس. جيك لك مو لبوي ملاتني متقدم تقول مسيلة. قل إني إنزا. أي بجرش باتون مسيلة. هيك سنا نسات يدو ولا شنا. أبيت إنزا. من؟ يونس وما تفونا قروش يا ينوندي. من؟ شيف كيتن قتشوت؟ أبو فتاري سراشني استشونزا أتجو بات زنبال أنت أفنزكا باونة تاوك عيد اللم باونة تاوك عيد اللم يدر ركوت أشي يونزا يونزا زنبي شيف كيتن بات أمي أمال اندي أي أم زنبياني مجعو انديوني مجعو قلش هلو
እገልሻለሁ። ማንንም ብለህ ነው የምታስበው? ዝም በል አፈን ብዘጋ ነው የሚሻለው። ሁላችሁም ያውናችሁ እብዶች ናችሁ። እብድ ማየት ከፈለክ መስታወት ማየት ትችላለህ። የማትረባ ሼፍ ጌቴ ሁሉ ስማኝ ይበቃልሽ። እና ደግሞ ዝም ብለህ መልሳትስ ምናልባት እገልሻለሁ። በእውነት አለቅሽም ዮንዛ? እቴ በእውነት አውቄ አይደለም። ይኸውልሽ እቴ አሁን ፖሊሶች ይመጣሉ። እሺ በቃ አንቺ ተረጋጊ። ወይ ጉርሎ ፖሊስ ማናገር በደንብ ትችይበታለሽ። አልገባኝ ምንድን ነው ያልሽው? አንዴ ሁላችንም መረጋጋት ይኖርብናል። እሺ አሁን አንቺ ምን ማድረግ እንዳለብሽ ታውቂያለሽ። አሁን ሂጂና እህትሽን አድኛት። ብሩክ ወደ ውስጥ ግቢ፣ ውስጥ ግቢ። ና ንጠ የሚልሽን ነገር ስሚ እሺ ብሩክ። ግቡ። ምንድን ነው ውጭ የተፈጠረ ነገር አለ? የሆነ ሰው በመኪና ነገር አለ? አላውቅም ግን እየተጨቃጨቁ ነበር። ሲያሳዝን። ቆይ የሆነ ነገር ልነግርሽ እፈልጋለሁ። ከአንቺ ክፍል ፊት ያለው ክፍል ውስጥ የምትኖረው ሃሊዴ፣ ያው እንግዲህ ዜናውን ጋዜጣ ላይ አንብቤው ነበር። ያነበብሽውን ነገር በሙሉ እርሺው። ወይዘሮ ሃሊዴ ለትንሽ ጊዜ ፎቅ ቤት ውስጥ እንግዳ ትሆናለች። ትእዛዝ ልትሰጥሽ ከሞከረች፣ ልታገዝሽ የሚሆን ስራሽ ላይ ጣልቃ ልትገባ ካሰበች በጭራሽ እንዳትፈቅጅላት። ሁሌም ቢሆን ተከታተያት፣ የምታደርገውን በሙሉ እንድታሳውቂ። እሺ እመቤት። ማንም ሰው የጉልፋን ሲፓሂ እናት ጎዳና ተዳዳሪ ነች እያለ ስሜ እንዲያጠፋ አልፈቅድም። ለዛ ነው እዚህ ቤት ውስጥ ለትንሽ ጊዜ እንድትቆይ የምፈቅድልሽ። ቢያንስ አንቺ ያመጣሽብኝን ችግር እስከሚረሳ ድረስ እዚህ ትሆኛለሽ ሃሊዴ፣ እዚህ ትኖሪያለሽ። ግን እኔን ድጋሚ አታስቸግርኝም። እዚህ ቤት ውስጥ እንዳለሽ ራሱ ማወቅ አልፈልግም፣ ላይሽም አልፈልግም። እኔንም ሆነ ወንድሜ እንዳታስቸግርኝ፣ ፊትሽ እንዳይታይ፣ ድምፅሽም ቢሆን እንዳይሰማ። ይኸው ነው በቃ። አምላኬ ለሰጠህኝ እድል አመሰግናለሁ።